አሜን። ምስጋና ይባር ይሁን አምላካችን ዛሬም ዘወትርም የተመሰገነ ይሁን። እንድማችን ቅድም እንደተናገረው በዋግምራ ላይና በተለያዩ የሀገራችን ክፍሎች በተለይ ደግሞ በሰሜኑ ክፍል ላይ የደረሰውን ጉዳት ሁላችንም እናውቀዋለን። እሱን ጉዳት መልሶ ለማካካስ ወይም መልሶ ለማቋቋም የተፈናቀሉ ወገኖቻችንም እንደገና መልሶ ደግሞ የሚበሉትን የሚጠጡትን ለጊዜው የሚያቆያቸውን ነገሮች ለማድረግ ምን እናድርግ ብለን በመናስብበት ሰዓት በአባታችን አነሳሽነት አብይ ኮሚቴ ተቋቁሟል። አሁን ይሄ አብይ ኮሚቴ በሁሉም ቦታ ላይ እንዲሰራ በብፁዕ አባታችን መልካም ፈቃድ የተቋቋመ አብይ ኮሚቴ ነው። ስለዚህ አብይ ኮሚቴው ምንድነው ያሰበው? ምንድነው ሊሰራ ያሰበው? ያሰበውን ሐሳብ ካካፈላችሁ በኋላ ደግሞ እናንተ እንዲህ አይነት ጉዳዮች ቢጨመሩበት ደን ነገሮችን አድርገን ወገኖቻችንን አሁን ካሉበት ችግር በተወሰነ መልኩ ችግራቸውን ልናቀልል እንችላለን የምትሉትንም ሐሳብ ለመቀበል የታሰበ ጉልበት ለማግኘት የታሰበ መርሃ ግብር ነው የሚሆነው ማለት ነውና በስላይዱ ላይ እንደምንመለከተው በዋግምራ ሀገረ ስብከት ያሉት ተፈናቃይ ወገኖቻችንን ከተለያየ ቦታ የመጡ ተፈናቃይ ወገኖቻችንና አብያተ ክርስቲያናትን ለማገዝ የተዘጋጀ እቅድ ነው። ይሄ እቅድ የተዘጋጀው በአባታችን የበላይ ጠባቂነት አብይ ኮሚቴው ያዘጋጀው መግለጫ ነው የሚሆነው ማለት ነው። የተወሰኑ ጉዳዮችን ለማንሳት እንሞክራለን። በተለይ ደግሞ ለዚህ መርሃ ግብር በሚመጥንና በሚሆን መልኩ የመጀመሪያ እንደ መግቢያ ትንሽ የተወሰነ ስለ ዋግምራ የተወሰነ ነገር ማለት ይጠበቃል። ጠቅለል ያለ መረጃ እንዲኖረን ሌላኛውን ምሳቢያችንን አብሮ እያስተካከለ ስለሚሄድ ዋግምራ አካባቢ ያለውን የምታውቁትን እንደገና እያስታወስን እንሄዳለን። አሁናዊ መረጃ ምንድን ነው የሚመስለው ዋግምራ ላይ የሚለውን ነገር እንመለከታለን። እዚህ ውስጥ ደግሞ በተለይ በብፁዕ አባታችን መሪነትና በሀገረ ስብከቱ ሰራተኞች በሙሉ በችግሩም ጊዜ ቢሆን አሁን ምን እየተሰራ እንዳለ በተወሰነ መልኩ በአንድ ስላይድ የተወሰነ ጉዳዮችን ለማንሳት እንሞክራለን። ቀጥሎ ምንድን ነው የታቀደው? እስከየት ድረስ ነው መሄድ የታሰበው? እናንተን ወገኖቻችንን ደግሞ በምን ቦታ ነው የምንፈልጋችሁ? የቱ ጋር ነው የምንፈልጋችሁ? የሚለውንም ጭምር አብረን እንመለከታለን። የባለድርሻ አካላት ኃላፊነት የሚለውን ለዛሬው ዘለዋለሁ። እንደሚታወቀው እያንዳንዱ የራሱ የሆነ ኃላፊነት ስላለው፣ ቀጥሎ ግን በጠቅላላ ወገኖቻችንን ለማገዝ ምንድን ነው ያሰብነው የሚለው ማጠቃለያ በአንድ እንመለከታለን። ምን ያህል ነው የሚርቀው ከአዲስ አበባ የሚለውን እዛ ሄደው ሰው በደንብ ፕራክቲስ አድርጎታል ብዬ አስባለሁኝ። ከዛ ቀጥሎ የሚያስፈልገን ትልቁ ጉዳይ ደግሞ 606 አጥቢያ ቤተ ክርስቲያናት አሉ፣ 21 ገዳማት፣ ከ250 በላይ የልዩ ልዩ ሙያ አብነት ትምህርት ቤቶች አሉት ሀገረ ስብከቱ፣ 7 ወረዳ ቤተ ክህነትና 2 የከተማ አስተዳደር ቤተ ክህነት ጽህፈት ቤቶች አሉት። እንደምትመለከቱት ሰፊ ሀገረ ስብከት ነው። በአንድም በሌላም እንግዲህ ብፁዕ አባታችን የሁሉም አባት ሆነው ነው የቆዩት። አሁንም በእሳቸው መሪነት ይሄ አብይ ኮሚቴ ይቋቋም እንቅስቃሴ ውስጥ ይግባ እንጂ የተቀሩትንም ፐርሰንቶችንም ጭምር አብሮ ለማገዝ ነው የሚሆነው ይሄ ኮሚቴ የሚንቀሳቀሰው የሚሰራውም ጭምር ማለት ነው። እሳቸው የጀመሩትን በሰፊው እዚህ መሀል ሀገርም ላይ የምናስቀጥል ይሆናል ማለት ነው። አገረ ስብከቱ ከዚህ አሁን ከተጨመረበት አደጋ በተጨማሪ ከዚህ ቀደምም የአየር ንብረቱ በሚያመጣው ችግሮች በብዛት ይቸገራል። እንደምታውቁት ድርቁ የሚመላለስባቸው ቦታዎች ናቸው። ተጨማሪ ደግሞ የጦርነቱ ጉዳይ ሲጨመርበት ጉዳቱ ምን ያህል እንደሆነ ማሰብ ይቻላል። ለዛም ይመስለናል በአጭር ጊዜ ውስጥ አሁን ዛሬ ላይ ያለን ዳታ በኋላ የምንመለከተው ወደ 71,000 ሰዎች ተፈናቅለው በአንድም በሌላም በብፁዕ አባታችን ተስፋ እያደረጉ የሚገኙ ናቸው ብለን ነው የምናስበው። በተደጋጋሚ ባለን ሪፖርት መሰረት ነው እና ተፈጥሯዊ አደጋ አለበት። ተጨማሪ ደግሞ ይሄ አደጋ ሲጨመርበት ከባድ ያደርገዋል እዛ አካባቢ ያለውን ሁኔታ። አሁንስ ያለበት ሁኔታ ምንድን ነው የሚለውን ነገር ማየት ተገቢ ነው የሚሆነው። ምን ችግር አለበት? እንግዲህ አብያተ ክርስቲያናትን በምናይበት ሰዓት በሀገረ ስብከቱ ምእመናን እየተፈናቀሉ እስከሆነ ድረስ ጧፍ፣ እጣን፣ ዘቢብ የሚያመጣ ምእመን ችግር ውስጥ ነው ያለው። በተዘዋዋሪ አብያተ ክርስቲያናቱ የሚያገለግላቸው የለም ማለት ነው፣ በሙሉ የለም። ምክንያቱም አይደለም አብያተ ክርስቲያናትን ማገዝ ለራሳቸውም የዕለት ጉርሳቸውን ማግኘት አልቻሉም እና አብያተ ክርስቲያናት በሁሉም ረገድ ችግር ውስጥ ናቸው ያሉት። አብነት ትምህርት ቤቶች ተበትነዋል ማለት ይቻላል፣ ተፈተዋል ማለት ይቻላል ጉባኤ ቤቶች። ምክንያቱም እዛ የሚማሩም የሚያስተምሩም ችግር ላይ ስላሉ፣ እነሱም ራሳቸው ስደት ላይ ስላሉ
የሚያግዛቸው ሰው የሚፈልጉበት ጊዜ እንጂ ጉባኤ ቤቶች በትክክል ስራቸውን ትምህርታቸውን የሚያስኬዱበት ጊዜ አይደለም። አሁን ካህናትና ምእመናን በችግር ውስጥ ነው ያሉት። ከፍተኛ ችግር አለ። እንግዲህ አባታችን በኋላም ሊነግሩን ይችላሉ። በተለይ አሁን ተይዘው ያሉ የሚባሉ ቦታዎች ያሉ ካህናትም ጭምር ምእመናንም ጭምር እየፈለሱ እየመጡ ነው ያሉት። አብያተ ክርስቲያናት ባዶ ናቸው በአንድም በሌላ ማለት ነው። ካህን ከተፈናቀለ ካህን ከወጣ ቤተክርስቲያን ባዶ ነው የሚሆን የምትሆነው። ቅርሱ ምን ይሆናል? ቤተክርስቲያናቱ እንዴት ይሆናሉ? እንዴት ይቀጥላሉ? የሚለው በራሱ እጅግ በጣም አሳሳቢ ነው የሚሆነው ማለት ነው። እንደምታውቁት ለረጅም ጊዜ ችግር ላይ የነበረ ቦታ ስለሆነ የመብራትና የውሃ ጉዳይ አይታሰብም። ብዙ አባታችን ከአባታችን አቡነ ኤርሚያስ ጋር ሆነው መግለጫ ሲሰጡ ተመልክታችሁ ከሆነ አንዱ ትልቁ ችግር መብራት፣ ውሃ፣ እነዚህ ከፍተኛ ችግር ያለበት ቦታ ነው። እንግዲህ የሚበላውም የሚጠጣውም በብዛት የሌለበት ቦታ ሲሆን ከፍተኛ ችግር እንዳለ መገንዘብ ይቻላል። በሌላ መልኩ የመፈናቀሉን ዳታ በምንመለከትበት ሰዓት በየጣቢያው ያሉ አሉ። በተጨማሪም ደግሞ ወደ 18,304 የሚሆኑት በማህበረሰቡም ደግሞ ተጠግተው የሚኖሩ አሉ። ከተማ ውስጥም ሆነው ምንም ነገር የላቸውም፣ ግን በአንድም በሌላም ሰዎች አስጠግተዋቸው የሚኖሩ ዳታቸው የሚታወቅ ከዚህም በተጨማሪ የማይታወቅ ብዙ ሊኖር ይችላል። ይሄ ዳታው የታወቀውን ብቻ ነው የምንነግራችሁ ማለት ነው። እና ሀገረ ስብከቱ የተሸከመው ጫና በጣም ከፍተኛ ነው። ወደፊትም ደግሞ ከዚህ ቀደም ካየነው ጫና በላይ እየከፋ ከፍ እያለ እየጨመረ የሚመጣበት ሁኔታ መሆኑን ያሳያል። ፍሎውም ስንመለከተው እንዴት ነው 71,580 የገባው፣ በየጊዜው ዳታውን ስንመለከተው ከፍተኛ የሆነ ጭማሪ ነው ያለው። ኢንክሪመንቱ ከፍተኛ ነው እና ወደፊት አስቸጋሪ ሁኔታ ውስጥ መግባታችን ስለማይቀር ይሄንን አስቀድሞ ማሰብና አብሮ ከብፁዕ አባታችን ጋር መንቀሳቀስ ተገቢ ስለሆነም ጭምር ነው ወደዚህ ወደ አብይ ኮሚቴ የመጣ ነው። እንግዲህ 71,000 ብለን ከጠቀስናቸው ተፈናቃዮች መካከል 47% የሚይዙት ሴቶች ናቸው ማለት ነው። ከትንሽኛው እድሜ ጀምሮ እስከ ላይኛው እድሜ ድረስ ያሉ ሴቶች ናቸው 47%። እንግዲህ ምን ያህል ጫናው እንደሚከብድ ማየት ተገቢ ነው የሚሆነው። በዚህ አስቸጋሪ ጊዜ ውስጥ እህቶቻችን፣ እናቶቻችን እንዴት አድርገው ነው ጊዜውን የሚገፉት የሚለውን ስናስብ ከባድ ነው የሚሆነው። አብያተ ክርስቲያናትን በተመለከተ እነኚህ ጉዳት ደረሰባቸው ብለን በዳታ በመረጃ የያዝናቸው አብያተ ክርስቲያናት ናቸው። እግዚአብሔር ይመስገን ከሌላው ሀገረ ስብከት ጋር ሲነጻጸር ብዙ ብለን እንደዚህ የምናወራቸው አይደሉም። ነገር ግን እዚህ ሀገረ ስብከት ላይ ትልቁ ችግር የገጠመው የሰው ልጅ ነው እና እሱ ደግሞ አስቸኳይ የሆነ ኢንተርቬንሽን የሚፈልግ አስቸኳይ የሆነ ምላሽ የሚጠይቅ ነው። ሌላውንስ ቀስ ብላችሁ ተረጋግታችሁ ሰርታችሁ ማቋቋም ትችላላችሁ፣ ገዳማቱም አብያተ ክርስቲያናቱም ሌሎችም። ግን የሰው ልጅ ሲሆን የሚበላው የሚጠጣው ሳይኖረው በረሃብ እየተቃጠለ እናት እዛ እየወለደች፣ አሁን ወንድማችን ሲያሳየን ነበረ እዛው የተወለዱ መንታ እንዴት አድርጋ ይች እናት መንታ ልጆችን ወልዳ ታስተናግዳለች፣ ራሷንም ልጆቿንም ህይወታቸውን ታስቀጥላለች የሚለው እጅግ በጣም ከባድ ነው። ዞሮ ዞሮ ግን አብያተ ክርስቲያናትም ጭምር የተጎዱ አብያተ ክርስቲያናት አሉ። በስፋት ግን የምንመለከተው በእውነት አብይ ኮሚቴ ፎከስ የሚያደርግበት ይሄን ህንፃ ስላሴ እንዴት አድርገን ነው ይሄን ጊዜ ማለፍ የሚችለው እንዴት አድርገን እናሳልፈዋለን የሚለው ነው የምንመለከተው። ምናልባት ቤተክርስቲያን ምንሰርታለች እስካሁን ድረስ ይሄ ሁሉ በሚሆንበት ሰዓት ማህበራዊ ኃላፊነቷን ተወጥታለች የሚለው ጥያቄ በአንድም በሌላም ይነሳልና በጦርነቱ ጊዜና ከጦርነቱ በኋላ ቤተክርስቲያኒቱ ምን ሰራች የሚለውን እንዲሁ ባጭሩ ማየት ተገቢ ነው የሚሆነው። ብፁዕ አባታችን በተደጋጋሚ ባገኙት አጋጣሚ ቤተክርስቲያን በዛ ሰዓት እሳቸው መሪነት ለሀገረ ስብከቱ ሰራተኞች በተቋቋመው አብይ ኮሚቴ እንዴት ያለ ድንቅ የሆነ ስራ እንደተሰራ ሲነግሩን ቆይተዋል። በአንድም በሌላም ግን ለማስታወስ ያህል ቤተክርስቲያኒቱ በዛች በጦርነት ጊዜ እንደ ቤተ ክህነትም እንደ ቤተ መንግስትም ሆና ነበረ ስታገለግል የነበረው በአንድም በሌላም ማለት ነው። ስለዚህ ሁለቱንም አይደለም አብያተ ክርስቲያናትን አይደለም ምእመናንን የመንግስት ተቋማት ብለን የምንጠራቸውንም ጭምር ስታስጠብቅ የነበረችው ቤተ ክርስቲያን እንደሆነች ብፁዕ አባታችንም እዛ የነበሩትም አካላት ይህንን በትክክል ሲናገሩ ሰምተናል ብለን እናስባለን። እንግዲህ ከሽሽት የቀረውን የማህበረሰብ ክፍል የማጽናናትና የማረጋጋት ስራ በሰፊው ተሰርቷል። ጦርነቱ በሚካሄድበት ሰዓት ብዙ ህዝብ ሸሽቷል። የቀረውን ግን ብፁዕ አባታችንና የሀገረ ስብከቱ ሰራተኞች ከሌሎቹ ጋር መሸሽ ሲችሉ ማምለጥ ሲችሉ ግን ምእመናኑን ትተን አንሄድም አብረን የሚመጣውን ነገር እንሸከማለን ብለው ነው የቀጠሉት እና በአንድም በሌላም እነኚህን ታሪኮች የምታውቋቸው ስለሆነ አልፋቸዋለሁ። በጣም የሚገርመው
ያለው ለሌለው እንዲሰጥ ቀድሞ የነበረውን የቤተ ክርስቲያኒቱን እሴት በዚህ በ21ኛው ክፍለ ዘመን በትክክል ተግብረውታል አባቶቻችን። ከገጠር የነበረውን እህል በአንድም በሌላም ሰብስበው መጥተው ከተማ ያለውም እንዲቋደስ ሌሎችም ጭምር ደግሞ እንዲቋደሱ ያላቸውን እንዲከፋፈሉ የማድረግ ስራ የቤተ ክርስቲያኒቱን አብሮ የመብላት እሴት በዛ በችግር ጊዜ በትክክል ታይቶበታል። በከተማም ደግሞ የሚገኙ ጥሬ ያላቸው ዱቄት ያላቸው ገንዘብ ያላቸው እንዲያበድሩ እንዲያመጡ ለሌላቸው እንዲሰጥ እነኚህ ደግሞ የተበደሩት በኋላ ጊዜው ካለፈ በኋላ ሲረጋጉ ሲቋቋሙ መልሰው ገንዘቡን የሚመልሱበት ስራ የተሰራበት ሁኔታ እግዚአብሔር ገልጦ ካልሆነ በስተቀር በዛ አስቸጋሪ ጊዜ ውስጥ ይሄን አስቦ ደፍሮ መስራት በጣም ከባድ ነው። እንግዲህ የምትመለከቱት ስራ ሀብት በማሰባሰብ በብዛት የተሰራበትን መሆኑን እንመለከታለን። ከጦርነቱ በኋላም ደግሞ እንዲሁ በተለይ የተፈናቀሉ ሰዎችን የማስተናገድ ቤተክርስቲያን አስቀድማ ሁሉንም ይዛ እየመገበች እያበላች እያጠጣች ቆይታለች። አሁንም ደግሞ በዚሁ መሰረት ከተለያዩ ምእመናን እንግዲህ ቅድም እንዳልኩት ማንም ሰው መውጣት መግባት በማይችልበት በዛ ሰዓት ብፁዕ አባታችንና ሌሎቹ ችግሩን ችለው አልፈውታል። አሁን ደግሞ ሰው መግባት በሚችልበት ሰዓት ደግሞ ችግሩን ለህዝቡ ተናግረው የሚገባውን ደግሞ ገንዘቡንም እህሉንም ሌላውንም ደግሞ የማከፋፈሉን ስራ ሀገረ ስብከቱ እንደገና ተሸክሞ ይዞ ቀጥሏል ማለት ነው። እና አሁን ባለን ዳታ 71580 ተፈናቃዮች አሉ። ይሄ ሳምንት ሆኖታል ይህን ዳታ ከወሰድን። በየቀኑ ግን በጣም ከፍተኛ ቁጥር ያለው ሰው ይመጣል እንደምታውቁት ማለት ነው። ስለዚህ ይሄ ነው ብለን የምናወራው አይደለም፣ ሁል ጊዜ እየጨመረ የሚሄድ ዳታ ነው የያዝ ነው። ስለዚህ እነኚህ ነገሮች ካሉ እዚህ መሀል ሀገር ያለ ነው እና ሌላ ቦታ ያለ ነው ምእመናን እንዲሁ ዝም ብለን ችግሩን መመልከት የለብንም፣ ቀርበን ብፁዕ አባታችንን ማገዝ መርዳት ያስፈልጋል በሚል ሳቤ የዚህ አብይ ኮሚቴ ተቋቁሟል። አብይ ኮሚቴው በሚቋቋምበት ሰዓት በምን ስትራክቸር ነው የተቋቋመው የሚለውን ነገር ስናይ እንግዲህ ሀገረ ስብከቱ አለ። ኮሚቴው በብፁዕ አባታችን የበላይ ጠባቂነት የሚመራ ነው። አብይ ኮሚቴው ሶስት ዋና ክፍሎች አሉት። አንደኛው ዋና ክፍል ሀብት አሰባሳቢ ነው። ከጥሬ ገንዘብ ጀምሮ በአይነት የሚሰበሰበውን የሚያስተባብር ነው። እዚህ ስር ብዙ ንዑሳን ኮሚቴዎች አሉ ማለት ነው፣ በየአይተሙ ጉዳዩን የሚያሳልጡ። ሁለተኛው የጥናትና መረጃ ማደራጃ ነው። ይሄ በብዛት እንሰራበታለን ብለን የምናስበው እዛ አካባቢ የሚከሰቱ ጉዳዮች በየዕለቱ አፕዴት እያደረግን የምንሄድበት ነው። ጥናት እንደምታውቁት በአብዛኛው ኢትዮጵያ ውስጥ የገጠመን አደጋ በሙሉ በቃል የሚተላለፉ ጉዳዮች መጥተው የሆነ ሰዓት ደግሞ ዲስቶርት ሆነው ሰዎች በሚፈልጉት መልኩ ነው ጉዳዩን ታሪኩን የሚነግሩን እንጂ ተመዝግቦ በትክክል በሚመለከተው አካል ሪኮግኒሽን ተሰጥቶት የተቀመጠ ታሪክ በብዛት አትመለከቱም ማለት ነው። ለዛ ነው አንዳንድ ታሪኮችን የሆነው የሆነ ነገር ይናገራል፣ የሆነው ሌላ ነገር ይናገራል፣ እርስ በራሱ እየተጋጨ የሚሄድበት። ስለዚህ ቢቻል ይሄ ኮሚቴ አብይ ኮሚቴ ሌሎቹን እናንተንና እናንተን የመሰሉ ሰዎችን አስተባብሮ ይሰራል ብለን የምናስበው ከዛ ጊዜ ጀምሮ ሲከሰቱ የነበሩ ጉዳዮች ምንድን ናቸው፣ ያ ጊዜ እንዴት ነው ያለፈው፣ አሁን ያለንበት ደረጃ ምንድን ነው፣ ወደፊትስ ደግሞ ምንድን ነው የሚሆነው የሚለውን ነገር በትክክል አጥንቶ ደጉሶ በብፁዕ አባታችን ፊርማ ሊቀመጥ ለታሪክ ሊታወስ የሚችል ትልቅ ዶክመንት ይወጣል ብለን ተስፋ እናደርጋለን። ሶስተኛው ቅስቀሳና ህዝብ ግንኙነት ነው። እነኚህ ስራዎች በሙሉ በኋላ የምላችሁ ስራዎች በሙሉ የሚሰሩት ይሄ ክፍል በሚቀሰቅሰው ይሄ ክፍል በሚናገረው በሚያዘጋጃቸው መርሃግብሮች በሙሉ ሰዎች ሰምተው ወደዚህ እርዳታ ይመጣሉ ብለን ስለምናስብ የቅስቀሳውን ጉዳይ የህዝብ ግንኙነቱን ጉዳይ በሰፊው የሚሰራው ይሄኛው ሶስተኛው ክፍል ነው የሚሆነው ማለት ነው። እና ይሄንን ይመስላል መዋቅሩ ይሄ ከሆነ እንደው በአጭሩ ምንድን ነው ያሰባችሁት የሚለውን ነገር መመለስ ተገቢ ነው የሚሆነው። አብይ ኮሚቴው ምን ለማድረግ አስቧል? ይሄ አብይ ኮሚቴው ከብፁዕ አባታችን ጋር በመነጋገር ያስቀመጠው እቅድ ነው። በኋላ ግን ከእናንተም ደግሞ እንጠብቃለን፣ እንዲህ ቢሆን ይህን ነገር እኮ ብንጨምርበት የተሻለ ሊሆን ይችላል ብለን የምናስበውን ከእናንተ እንጠብቃለን። የመጀመሪያው ዓለም አቀፍ ጉባኤ እናደርጋለን ብለን እናስባለን። እንደኛ ዓለም አቀፍ ጉባኤ ብለን ከአገር ውስጥ የምናደርጋቸው አሉ፣ ከሀገር ውጭ ደግሞ የምናደርጋቸው ይኖራሉ። አገር ውስጥ የት ነው የምናደርጋቸው የሚለው ነገር ተለይቶ ተቀምጧል። እንግዲህ ብዙ ክራይቴሪያዎች ነበሩ እነኚህን ቦታዎች ስንመርጣቸው። እዚህ ቦታ ላይ ያደረግን ማለት ደግሞ በአንድም በሌላም ሰዎች ሌላ ቦታም ያሉ ስለሚሰሙ ወደ መርዳቱ ወደ ማገዙ ይመጣሉ ብለን ተስፋ እናደርጋለን። በውጭው ዓለም ደግሞ በሶስት ቦታዎች ላይ እናከናውለን ብለን እናስባለን። በዚህ አጋጣሚ በተለይ ደግሞ በውጭው ዓለም ያለውን
ለማስተባበር ፈቃደኛ የሆኑ ሰዎችን እንፈልጋለን፣ ለማገዝ ፈቃደኛ የሆኑ ሰዎችን እንፈልጋለን። አገር ውስጥም ጭምር ማለት ነውና የት ቦታ ነው እኔ ገብቼ ባገለግል የተለየ ስታፍ ማድረግ የምችለው የሚለውን ነገር እንድታስቡልኝ እጠይቃለሁ። ይሄ ጉባኤ በሚደረግበት ሰዓት እንግዲህ የመጀመሪያው አዲስ አበባ ነው የሚደረገው ብለን እናስባለን። አዲስ አበባ ላይ ዋግምራን በተመለከተና ቅድም የጠቀስናቸውን ቁጥር ህዝብ ሊያገለግል የሚችል ሀብት የምናሰባስብበት ገቢ የምናሰባስብበትን መርሃ ግብር እናዘጋጃለን ብለን እናስባለን። ጉባኤው ምንድን ነው ይዘቱ የሚለውን ነገር እንደሆነ ለመጥቀስ ያህል የተለመዱ ጉዳዮች ይኖራሉ። በተጨማሪ ግን የኪነጥበብ ስራዎች ይሰሩበታል። ይሄንን እንግዲህ የኪነ ጥበብ ስራዎች ይሰሩበታል ብለን ስንል እኛ ባለሙያ አይደለንም። ባለሙያዎች አላችሁ እዚህ ውስጥ? ባለሙያዎቹ አጥንታችሁ በተለይ ቢቻል ቦታው ላይ ምን አለ እንዴት አለ የሚለውን እንደው ተረድታችሁ ወይም የተረዳችሁ ሰዎች ያንን የተረዳችሁትን ሌላ ቦታ ያለው ሰው እንዲጋባበት ማድረግ ማለት ነው። እንዲያውቀው፣ እንዲረዳው፣ እዛ ቦታ እንደተገኘ እንደተመለከተው ሰው ሆኖ ፊል እንዲያደርግ የማድረግ ስራ ትሰሩልናላችሁ ብለን ተስፋ እናደርጋለን። እና የትኛው የኪነ ጥበብ አይነት ባለሙያዎቹ ውጭ ብለው ተነጋግረው ወስነው የሚሄዱበት ነው የሚሆነው ማለት ነው። ዶክመንተሪ ይዘጋጃል። ቦታው ላይ ምን አለ፣ እንዴት አለ፣ ምን ሆነ፣ እንዴት ሆነ የሚለውን ነገር የጨረታ ጉዳዮችን እያሰብንበት ነው ያለው። ዲስኩር ሊያቀርቡ የሚችሉ ሰዎች ያችን ብቻ የተመለከተ በተለይ ደግሞ አንድነት ላይ ሰው በአንድነት ሆኖ የተጎዱ ሰዎችን ማገዝ እንዲችል ሊያደርጉ የሚችሉ መልእክቶች የሚተላለፍን ጉባኤ ነው የምናደርገው ብለን እናስባለን። 150,000 ሰው ይገኛል ብለን እናስባለን። በዚህ ውስጥ አዋቂዎች ይመጣሉ፣ ታዳጊዎች ይመጣሉ። በዚህ ሁኔታ የመግቢያ ዋጋ እንዲኖረው አድርገን ነው የምናስገባቸው። ከዚህም እናገኛለን ብለን የምናስበው ሀብት አለ። ከቴሌ ጋር ተነጋግረን አጭር መልእክት እሱን እንነጋገራለን ብለናል። የበረከት ፖስታ እንበትናለን፣ በየቤቱ እንዲገባ እንፈልጋለን። ጉዳዩ የበረከት ፖስታ ሰው ወስዶ አንድ ብር የሚሆን ሁለት ብር መቶ ብር የሚሆን የቻለውን ያህል እዛ ፖስታ ውስጥ አድርጎ የሚመልስበትን የበረከት ፖስታ በዚሁ ጉባኤ ጋር አያይዘን እንሰራለን። የሽያጭ አክፋዳ በዛው በእለቱ የሚሰበሰብ የገንዘብ ይኖራል፣ በአክፋዳ ማለት ነው። ቃል መግቢያ እናዞራለን። እነኚህን ነገሮች በሙሉ በአንድ በዓለም አቀፍ ጉባኤ በሚለው ፓኬጅ ውስጥ አስገብተን እያንዳንዱን ግን የሚሰሩ ሰዎች ይኖራሉ ማለት ነው። ቅድም እንዳልኳችሁ በተለይ የኪነ ጥበብ ሰዎች እዚህ ላይ በደንብ አስባችሁ እንድታግዙን የዚህም ታሪክ ደግሞ አካል እንድትሆኑ በእግዚአብሔር ስም እንጠይቃለን ማለት ነው። ከዚህ ከዓለም አቀፍ ጉባኤ ቅድም እንዳልኩት አዲስ አበባ ላይ የሚደረገው አለ፣ አገር ውስጥ ማለት ነው። ሌሎች ደግሞ አህጉረ ስብከቶች ላይ አገር ውስጥ ሆኖ ሌሎች ከአዲስ አበባ ውጭ፣ እንዲሁም ደግሞ ከውጭ የሚሰበሰብ ገንዘብ አለ ብለን እናስባለን። በአንድነት ከዚህ ሁሉ ስራ ቅድም ካልኩት ጉባኤ ብቻ አይደለም፣ ጉባኤ ጋር ታኮ የገቡ የስራ አይነቶች አሉ። ወደ 51 ሚሊዮን ብር ከዚህ ጉባኤን አስታኮ ከሚደረጉ ነገሮች እንሰበስባለን ብለን እናስባለን። እንግዲህ ይሄ ዲቴይል ነው ያለው፣ ግን ለዛሬው ጉባኤ እንዲሆን በማድረግ ነው። ሌላ ሁለተኛው በእንተ ስማ ለማርያም የሚለውን የቤተ ክርስቲያናችንን እሴቱን ብቻ ተጠቅመን ግን በሌላ መልኩ ማድረግ ምንችል ብለን እናስባለን። እንግዲህ ሁላችንም እንደምናውቀው ሊቃውንቶቻችንን ያፈራው ትልቁ የቤተ ክርስቲያናችን እሴት ዓለም ስኮላርሺፕ ባልጀመረችበት ጊዜ ስኮላርሺፕ ጀምራ ሊቃውንትን የምታፈራበት ትልቁ የቤተ ክርስቲያናችን እሴት ብለን የምንጠራው ይህንን ነው። ተማሪዎች ለምነው ተምረው አዋቂ ሆነው ሊቃውንት ሆነው የሚወጡበት ማለት ነው። እና እሱን እንጠቀም ብለን አሰብን። ያ ማለት ታዋቂ የሆኑ ግለሰቦች፣ አርቲስቶቻችን፣ ሰው የሚያከብራቸው፣ ሰው የሚወዳቸው ሰዎች በየድርጅቱ ሄደው በትላልቅ ድርጅቶች ማለት ነው። ቅድም እንዳልኩት የበረከት ፖስታ በየቤቱ የሚገባ አለ፣ እሱ ሌላ ነው የሚሆነው ማለት ነው። ይሄኛው ግን ደብዳቤ የሚሆን ይዘው የሚዘጋጀውን እንዲሁ ደግሞ ሊያስቸግሩት የሚችሉ የነሱ በጣም የቅርብ ሰው ሆኖ ድርጅት ያላቸውን ሰዎች ደጅ ቢጠኑልን ብለን አሰብን። እንግዲህ በእንተ ስማ ለማርያም የሰው ደጅ የሚጠናበት ነው፣ በየቤቱ እየተካሄደ የሚበላ የሚወሰድበት ነው እና በዛ ይኖራሉ። ስለዚህ ይህንኑ ታዋቂ የሆኑ አርቲስቶቻችን፣ ታዋቂ የሆኑ ግለሰቦች በየድርጅቱ ሄደው ይህንን ቢሰሩልን ብለን አስብም። እንደው ለመበተንና ለመድረስ ያህል 300 ድርጅቶችን መድረስ ብንችል እንደ ሀገር 300 ድርጅቶችን እናጣም ብለን አሰብን። እንግዲህ በኋላ እናንተ ይሄ ይበዛል፣ አረ ግድ የለህም ያንሳል ልትሉኝ ትችላላችሁ። ከሶስት መቶ ውስጥ ግን እንደው በጎ ምላሽ ይሰጣሉ ብለን ብናስብ 150 ማለት ነው፣ ግማሹ እንኳ በጎ ገንዘብ እንሰጣለን እንዲህ እንሰጣለን ብለው 50,000 ብር ቢሰጡን 7.5 ሚሊዮን ብር ከዚህ እንሰበስባለን ብለን እናገኛለን ብለን እናስባለን። ቅድም እንዳልኳችሁ አብይ ኮሚቴው
እጅግ በጣም እነኚህ ቅድም ያልኳችሁ ለዚህ ስራ የተሰለፉ በጣም ራሳቸውን የሰጡ ሰዎች እንደሆነ እንፈልጋለን። በአጠቃላይ ከዓለም አቀፍ ጉባኤ 51 ሚሊዮን ብያችኋለሁ ቅድም፣ ከበንተስም አለማርያም 7.5 ሚሊዮን። እንግዲህ ይሄን በመናረግበት ሰዓት ደግሞ በየአካውንቱን እናስተዋውቃለን። በየጊዜው አካውንቱ በሚተዋወቅበት ሰዓት ደግሞ ሰው ቅድም ባልነው ፕላትፎርም በፖስታም ሳይሆን በበንተስም አለማርያምም ሳይሆን እንዲሁ በአካውንቱ ደግሞ የሚያስገባ ግለሰብ ይኖራል፣ ድርጅት ይኖራል፣ ሌሎችም ይኖራሉ ከውጭም ከሀገር ውስጥ ብለን እናስባለን። በአካውንት ቀጥታ ሊገባ የሚችል ወደ 22.5 ሚሊዮን መሰብሰብ እንችላለን ብለን እናስባለን። ይሄ ከሌሎች ትሬንዶች ተነስተን ነው ይህን ፕሮጀክት ያደረግነው። ቀጥሎ ደግሞ በአይነት የሚሰበሰባለ ገንዘብ ብቻ አይደለም። እዛ አካባቢ ያሉ ወገኖቻችን ጥራጥሬ ይፈልጋሉ፣ የንጽህና መጠበቂያ ይፈልጋሉ። ሌሎችም አብሮ በአይነት ሰዎች እንደተመቻቸው ሲላቸው በአይነት ሲላቸው ደግሞ በገንዘብ እንዲያግዙ ስለምንፈልግ ወደ ገንዘብ ብንቀይረው ምናልባት እስከ 19 ሚሊዮን ድረስ ሊደርስ የሚችል ቁሳቁስ ልናገኝ እንችላለን ብለን እናስባለን። በድምሩ ኮሚቴ ያሰበው 100 ሚሊዮን ብር ለመሰብሰብ ነው። ይህን 100 ሚሊዮን ብር ሰብስበን እንደው በተወሰነ መልኩ እነኚህን ወገኖቻችንን ለዘላቂነት ያስኬዳቸዋል ብለን ሳይሆን አንዱ እኛ በታሪክ የሚጠበቅብንን ኃላፊነት ለመወጣት፣ ሁለተኛው ደግሞ እኛን እግዚአብሔር ምክንያት ካደረገን ለሁለት ሳምንትም ለአንድ ወርም ለሁለት ወርም የሚቆዩበትን የዕለት ነገር እንሰብስብላቸው እንድረስላቸው ከሚል መነሻ ሀሳብ የተነሳ እቅድ ነው የሚሆነው። እና እኛ ባጭሩ እንደ ኮሚቴ ያሰብነው ለዚህ ጉባኤ ባጭሩ ይጠቅማል ብለን ያሰብናቸው ሀሳቦች እነኚህ ናቸው። እንግዲህ እግዚአብሔር አምላክ አነሳስቶናል፣ እስከ ፍጻሜውም ደግሞ ዳርሰናል ብለን ተስፋ እናደርጋለን። የአባታችን ጸሎት ሁሌ ከኛ ጋር ስለሚሆን ማለት ነው። አመሰግናለሁ። አሁን ያለውን አሁናዊ ሁኔታ አሳይቶ መሆኑ እኔ የዋግምራ ሀገረ ስብከት እንደኛ ሚዲያ እንደ አጠቃላይ ሚዲያው ከቨሬጁ ራሳችንን ሞቅሼ ማለት ነው ብዙ አልሰጠናቸውም ብዬ ነው ማስበው። ብዙ ነገራችን ሰሜን ወሎ አካባቢ ነው ያለው እና ያ ደግሞ ጎርቷቸዋል ብዬ አስባለሁ። በተፈለገው መጠን አሁንም ቢሆን እርዳታው እንዳይደርስ ምን አንዳንድ ሚዲያዎች ናቸው እዛ ላይ እየሰሩ ያለ። ከምንም በላይ ሚዲያና ቅስቀሳው ላይ በጣም ቢሰራ፣ ሰው ካወቀ፣ ሰው ከሰማ፣ ሰው ከተረዳ በኋላ ብር ማምጣቱ ይቸግረዋል ብዬ አላስብም። ግን የተኛውን ሰው እኔ ባለፈው ከአስር ቀን በፊት ወደ ሰሜን ወሎ ነበርኩኝ። የተለያዩ ወረዳዎች ጋር ዶክመንተሪ ልንሰራ ሂደን ነበር እና እዚህ ሁነን የምንሰማው ያውም እየተነገረለት ነው የሚባለው ሀገረ ስብከት ቦታው ላይ ስንሄድ የህዝቡ ሁኔታ፣ የኑሮ ቤተ ክርስቲያኗ ያለችበት ሁኔታ ምንም አይገናኝም፣ ምንም አይገናኝም። እና መጀመሪያ ሰውን መቀስቀስ መቻል አለብን። ና ሚዲያው ላይ በሜንስትሪም ሚዲያውን በሶሻል ሚዲያውም ተከፋፍለን እዛ ላይ አሳይመንቶችን ወስደን አክሽን ፕላን ተዘጋጅቶ በጣም እዛ ላይ ጠንካራ ስራ ቢሰራ ብሩ ላይ በማንኛውም መንገድ ይመጣል ብዬ አስባለሁኝ። የብሩ ሳይሆን ግን ችግሩን ተረድቶ አምኖበት ቢሰጥ ጥሩ ነው። ቢኮዝ አሁን ባለው ሁኔታ የተለያዩ ሀገረ ስብከቶችም አሉ፣ መንግስት ራሱም እየለመነ ነው። የሚጠይቀው አካል በጣም ብዙ ነው እና ኮምፒቲሽኑ ብዙ ስለሆነ ይሄን ሁሉ ሰብሮ የሚገባ የሚዲያ እንትን ያስፈልጋል፣ ቅስቀሳ። ቡራኬው የደረሰኝ ብፁዕ አባታችን ብቻዎትም ሶ ዜና ኖት እና አዩት አለው በማህበራዊ ሚዲያ ምናምን አብሬዎትም አሁን ባለፈው የላሊበላ ሲሄዱ አብሬዎት እየሄድኩ ነበር። ላሊበላ የተወሰነ እህል ምናምን ዘይት ይዤ ሄጄ ነበር እኔ በግሌ ማለት ነው። ያ በግሌ የሞከርኳትን ሙከራ በደንብ የሚያግዘን እዚህ ስላልነበረ ዝም ብዬ ብቻ እጅ አድርሼ መጥቻለሁ። እና ለምሳሌ እንደኔ የኪነ ጥበብ ባለሙያ ነኝ፣ ግን ምንም ከሚባሉት ውስጥ ነኝ። እንደ አቅሜ መቼም የምችለውን ነገር አደርጋለሁ እንጂ እና ኢንዱስትሪውን በደንብ አድርጋ ሞቢላይዝ ማድረግ አልቻለችም ቤተክርስቲያኒቱ። ብዙ ሰዎች ተናግረው የሚያሳምኑ የሚሰሙ ብዙ ልጆች አሏት። እነሱ የሚጠሩበት መንገድ እኔ ግራ ይገባኝ። ትላልቅ ሀገራዊ ነገሮች ይነሱና አብይ ኮሚቴ ሲባል እንዲህ ማን ነው አብይ ኮሚቴው ምናምን ሲባል ያ የሚጠራው ሰው እኩል ኃላፊነት እንዴት የሚል ነገር ስሜት ያድርበታል፣ ሰው ስለሆነን ማለት ነው። እና እውነት እንደው እንደዚህ ስንሰበሰብ ስናወራና መሬት ላይ የወረደ ስራ ላይ ስንገኝ ዓለም ታታክረናለች። እና በተግባር የመገኘት ልምዳችን በጣም አናሳ ነው። ብዙ እንደ እግዚአብሔር ፍቃድ ብዙ ፕሮግራሞችን ሞቢላይዝ አድርጌ ነበር። የባለፈው ጥምቀት የጃል ሜዳው መርሃ ግብር እኔ ነበርኩ በዋነኝነት ስመራ የነበረው እና ያን ሁሉ ሚሊየን ብር እንዴት ብለን እንደሰበሰብ ነው እኔና ያያ እናውቀዋል። እና እንደዛ ሰብስበን ግን እዚህ አብይ ኮሚቴ የሚመራን ነበር
እኛ አበል ምን ከፍለው አቢ ኮሚቴ ማለት ነው። እና ያሳዝናል። ብቻ ደምቀን ወጣን ዓለም ፊት እግዚአብሔር ፈቅዶልን ማለት ነው። ጻ አባታችን አሁን ይሄኛው ወደዚህኛው ጋር አስናመጣው በደንብ በተጠናከረ መልኩ እንደገና ሰዎች በደንብ ተጠርተው እርሶ ደውለው እንቢ የሚሉት ሰው የለም እርግጠኛ ነኝ። መናኝም ስለሆነ ጭምር እኔን አያውቁኝም። እና ከልሁ ምን ሆነ ጉዳያቸው አይደለም። እንኳንም አላወቁ አባታችን እንደነ አይነትም ሰው ማርያምን እንደነዚህ አይነት አባት ነው የሚያስፈልገን። እና ደውለው እንቢ የሚሉት ሰው የለም። ብዙ ሰዎች አሉ አቅም ያላቸው። እና እንደገና በደንብ ጥሩ የሚዲያ ከቨሬጅ ያለበት ሚቲንግ ቢኖረን አይደለም ትላልቅ እንዳቅም የትሁላችንም ትንሽ ሚዲያዎች አሉን እና ይዘን መምጣት ይችላል። ማቴሪያሎች አሉ በደንብ አድርገን መስራት እንችላለን። ግን ሞቢላይዝ የሚያደርገን ሰው እንፈልጋለን። እና ድጋሚ በዚህ ጉዳይ ላይ ሀሳብ ብንለዋወጥ አብይ ኮሚቴ የሚባለውንም ነገር እንተዋወቀው ቆንጆ። ምክንያቱም የሀገሪቱ አብይ ጉዳይ ነው ይሄ ብፁዕ አባታችን። እና አብይ ጉዳይ ላይ እነማን ናቸው ምንድን ነው በምን አቅም ሌላ ደግሞ ማገዝ የሚችል ደግሞ የሚተካም ሰው የሚጨምርበት ምናምን ቢደረግበት እኔ በጣም ወሳኝ ነው ብዬላሉ። ጊዜንም እናሳጥራለን፣ ውጤታማም እንሆናለን። ወደ መጨረሻው ሲሄድ እንደ አማራጭ ማለት ነው ዝም ብሎ አስተያየትና ውጥ ለሰጩ ቀላል ነው ዝም ብዬ አስተያየት መስጠት ብቻ ሳይሆን እንደኔ አንድ ነገር ቢካተትበት ቢያንስ 500 ሰው በተወሰነ አውቶቡስ አቆራርጠ መሄድ የሚገባ ቦታ አለ። አሁን የሄድኩበት መንገድ አለና 500 ሰው አደራ አድራሽና ለጋሽ የሚባል 500 ሰው ቢያንስ የኔ ግምት ነው ጉዞ ቢያደርግና ልክ እንደ ሀዊረ ህይወት አንድ ቀን እዛች ድንኳን ዳስ ጥለን ሁሉም የየራሱን ስንቅ ይዞ ማለት ነው ሂደን ብንመለስ አንደኛ አሁን ዘመናችን ላይ ያለውን ህመም ያድስልናል። ይሄ የጦርነቱንም ምክንያት ኮዞንም ጭምር የሚያክም ይሆናል። ከኦሮሚያም ከደቡብም ከየትም የሚመጡ ሰዎች ሞቢላይዝ አድርገን እንደው በትንሹ ነው የኔ ዝም ብሎ የኔ ወፍ በረር አሁን ሲመጣ የመጣልኝ ስሜት ነው የምናገረው። ና 500 እና 1000 የሚሆኑ ሰዎች ብንሄድ ሰብሰብ ብለን 500 ሰዎች እንደው ዝም ብለን በትንሹ እንደው ትንሿን ገንዘብ 5000 ብር የምንሰጠው እጃችን ላይ ያደራ ደግሞ እንደ የኮሙኒኬሽናችን ያደራ ገንዘብ ደግሞ እጃችን ላይ ይዘን ብንሄድ ቀላል ገንዘብ አይደለም ሞቢላይዝ የሚደረገው። ከገንዘቡ በላይ ግን ትልቅ የሀገሪቱን ትኩሳት የሚያክምልን ሀሳብ ይሆናል። ከተለያየ ቦታ ተውጣተን በአንገታችን ላይ ባለው ክር ብቻ ተዛምደን ጉዞ ብናደርግ ወደ ዋግምራ ዳስ ጥለን እንደየ በቃ አንድ ቀን ማደር አይከብድንም። ሰው መንፈሳዊ ኢንተርቴንመንትም አለው። ይሄ በቃ በጣም ሰውም አለኝ ይላል፣ የዋግምራ ህዝብም ሰው አለኝ ይላልና እንደዚህ ቻይ ነገር ቢካሄድባት በጣም ቀላል ነው። አንድ ሁለት የጉዞ ወኪል የሚሰሩ ሰዎች በጎ ፈቃደኝነት ቢሰሩት አረ እንደው እኛም ፌስቡክ ላይ በጣም ፖስት ብናደርገው 500 ሰው 5000 ብር ይዞ ሄዶ እዛ ዋግምራ ላይ መንፈሳዊ ተዝናኖ ወደንም ፈጥሮ እዛ ሰዎችንም ጎብኝቶ አለን ብሎ የሚመጣ ሰው አናጣምና ያንን ታሳቢ ማድረግ። አሁን ይህንን ሲባል ባለድርሻ አካላትን ማከፋፈል ይቻላል። አውቶቡሶችን ሊሰጡን የሚችሉ ሰዎችን እንፈልጋለን። የማስታወቂያውን ስራ የሚሰሩ ሰዎችን ደግሞ እንፈልጋለን። አገልግሎቱን ደግሞ የሚያቀርቡ ሰዎች ደግሞ እንፈልጋለን። ብዙ የሚከብድ ነገር አይደለም እና ይቺ ነገር ብትታከልባት ፌስ ቱ ፌስ በጣም ትርጉም አላት። ሄዶ ሰዎቹን ማየት፣ አገሩን ማየት፣ የሰዎቹን የዋህነት ማየት። ብዙ አባታችን ያለፉትን ህይወት ደግሞ እዛ ስንሄድና ስናይና አሁን እንደዚህ ቁጭ ብሎ ስናይ እኩል አይደለም ብዬ እገምታለሁ። እና እንደዛ ቢሆን ይቺ ነገር ብትካተትበት መልካም ነው። እኔ ዋግምራ ሲሄድ ትዘለኝ ምንድን ነው እንትን ነው ይመስለኝ ከባርነት እስራኤላውያን ሲወጡ ሙሴ እርቦናል፣ ዱባ አምሮናል፣ ሽንኩርት አምሮናል ምናምን እንደሚሉ ብፁዕ አባታችንን ባየው ቁጥር የሆነ ነገር የሚወርድላቸው ነው የሚመስለው። እና እሳቸውን ሳይ ግልብጥ ብለው ቁጭ አሉ። እና እነዚህ አሁን ቤት የላቸውም ምን የላቸውም። በአንዱ አዳራሽ ባለስሳት 27000 መሰለኝ አድመት ያሉት አዳራሽ 17000 አሉ አዳራሽ ውስጥ 17000 ተፈናቃይ ቁጭ ባለበት አዳራሽ ውስጥ 1000 ፍራሽ የለም። መጀመሪያ ሁለት መንታ ወለደች ወንድና ሴት። ከዛ በኋላ ድጋሚ ፌስቡክ ላይ ፖስት አድርጌዋለሁ። መንታ ነው የወለደችው ድጋሚ ማለት ነው። ይሄን መንገሌ ነው የወለደችው ማለት ነው። እና የምተኛበት ፍራሽ እንኳን የላት። እና የዋግምራ ነገር በጣም ነው የሚያሳዝነውና እስከዛ ድረስ እዛ አካባቢ ባለመሄዴ እዛ አካባቢ ባለማሰቤ በጣም ነው ያዘንኩትኝና ኮምቦልቻም፣ ደሴም፣ ውጫሌም ብዙ ቦታ ሄጃለሁ፣ ላሊበላም ሄጃለሁ። ግን ዋግምራን እኔ ምክንያቱም ምን ሚዲያ ያልሰማውም አላየውም። እና ከዚህ በኋላ ማንም ሰው ቢጠይቀኝ ወደ ዋግምራ መልከበት ምክንያት ምንድን ነው? ዋግምራ ምንም አይነት ዋስትና የለው
አሁንም ጦርነቱ ከሚደረግበት ክልል 25 ኪሎ ሜትር ርቀት ነው ያለው። ስለዚህ ነገ ጠዋት ሊመጡ ይችላሉ እና ይተያያሉ እርስ በርስ ዘው የኛ መከላከያ ከነሱ ጋር እናን ፍለፍለፍለ ይተያያሉ ምናምን አንዳንዴ ሳይደዋውሉላም አይሚቀሩ አይመስለኝም። በጣም በትክክል ይተያያሉ ምናምን አንዳንዴ የሆነ ጋለጣ ምናምን ኮሾሮ ሳይቀያየሩ አይቀርም። ፍለፍለፍለ ይተያያሉ እንደዚህ ፍለፍለፍ እና እዛ ቦታ ላይ መከላከያ እንኳን የለም። ምን በጣም ነው የሚገርመው በቃና ዋግምራ ህዝብ የሚያሳዝን ነው። እነሱ ገቡ ሲባሉ ብዙ ነገር ሰምተናል። እዛ ከርኩ በኋላ አንዱ ልጅ እናትና ሚስቱ ልጆቹን ጥሎ ወጥቶ ባህር ዳር ከደረሰ በኋላ ነው አባታችን ተመልሶ ሚስቱና ልጆቹን ጥሎ እንደመጣት እዚያ ያለው በእግሩ ባህር ዳር ደርሶ ማለት ነው። እና ያን ቀን ምን አለበት ካሜራ ቢያስኩ ስኪል ደስ አንድ ልጅ ሰው እንዴት ወጥቶ ከከተማው እንዴት እንደወጣ በቃ ዝናብ ነው ነበር ጎርፍ ነበር ይመስለው ሰው ሲወጣ በነበረው ጭንቀትና ፍራቻ የተነሳ ማለት ነውና የዋግምራ ህዝብ ላይ ምንም የተሰራ ስራ የለም። ምንም ኮምቦልቻ ላይ ሰርተናል፣ ደብረ ብርሃን ላይ ሰርተናል፣ ደሴ ላይ ሰርተናል። ዋግምራን ግን አሁን ያወቀ አሁን ችግሩ ያለው እዛ በጣም ብዙ ችግር ያለበት ነገር ያለው እዛ ነው እና በብዙ ነገሮች ተሸፍኗል። ያካባቢው ኗሪን የበለጠ ስደተኛ ነው ያለው እኮ 100 ሚሊዮን ብር ለመጠየቅ ከሆነ እኔ ብዙ አይመስለኝም። አባታችን 100 ሚሊዮን ብር ለመጠየቅ ይሄ ሁሉ ፕሮጀክት የሚያስፈልግ አይመስለኝም። 100 ሚሊዮን ብር በጣም ቀላል ከዋላታችን እንደተናገረችው ሚዲያው ላይ መስራት ያለውን እንቅስቃሴ ማሳየት ደብዳቤ ጽፋችኋል እጃችሁ ላይ ወረቀት አለ ይዛችኋል ይሄ ያስፈልጋል። ሩጫው እንዴት እንደተሰረዘ ዘመልኩት አስፈቅደ ተከለከላል አባቴ ተርታይ በቃ ኦርቶዶክስ የሚባል ነገር እንዲንቀሳቀስ ምናምን አይፈልግም። በነገራችን ላይ ሁሉ ነገር የሚመጣውና ይሄ ሁሉ ነገር መቶ ዝም የሚባለው በቃ ኦርቶዶክስን ለማጥፋት ነው ይላኩ አይደል? ግልጽ ነው። ከሰማችሁ ሁለት ነገሮች መናገር ፈልጋለሁ እንደ ዶክመንት እንዲቀመጥ። ምናልባት ብዙ አባታችን ላይናገሩት ይችላሉ። አባታችን እዛ እንደ መንግስትም እንደ አባትም ሲያስተዳድሩ ከሰማችሁ ነገሮች አንዱ ብቻ ያረም የሰማሁት ልጆችም ነበሩ እስልምና እምነት ተከታይ የነበሩ ሁለት ሰዎች ብዙ አባታችን ባደረጉት ነገር ልባቸው ተነክቶ እንደ አይነት አባት አለ ብለው ክርስትና እምነትን ተቀበለዋል። እነዚህን ሰዎች አፈላልጎ በትክክል ዶክመንት መያዝ ያስፈልጋል። ይሄ ትልቅ ነገር። አባቶቻችን በቃል ብቻ ሳይሆን በመግባርም የሚሰብኩ ጀግኖች ናቸው። ምግባራቸው ትሩፋታቸው ወንጌል ነው። ስለዚህ እነዛ ሰዎች እንደዛ ወራ። ሌላው አንዱ የሰማሁት ምንድነው አንዱ ከሌላ ከዛ የመጣ ወንድም ጊዜ ብሔር የሰጠው ጊዜ ቋንቋ የሰጠው ሰው እዛ ዋግምራ ይሞታል ሰውየውና ሲሞት ሊቀብሩት ሲሄዱ ሊገንዙ ሲሉ 8000 ብር መኪናው እንትን ውስጥ አለ ኪስ ውስጥ የተያዘ ማለት ነው። ከዛ አምጥተው ለቤተ ክርስቲያን ሰጥቷል። እንዲህ አይነት ማህበረሰብ ነው የዋግምራ ማህበረሰብ ማለት ነው። ትንሽ ብር ነው 71500 ምናምን ህዝብ ተፈናቅሏል እየተባለ 100 ሚሊዮን ብር ምንም አይደለም። ስለዚህ ሰፋ አድርገን እናስብ፣ ሰፋ አድርገን ፕሮጀክት ይቀረጽ፣ እስከተቻለው ድረስ ይቀድ። ትልቁ ነገር እንደዚህ አይነት ፕሮጀክቶች ሲታሰቡ፣ ብዙ አገራዊ ስራ ለመስራት ሲታሰብ ትልቁ ነገር ኮሚትመንት ነው። ብዙ ሰዎች ውይይት ላይ ተገኝተው ውይይት ላይ አውርተው ከዛ በኋላ ሲሄዱ አንደኛ ነገር ሌላ ሀገራዊ ላፊነት ሊኖርባቸው ይችላል፣ ሁለተኛ ግለሰባዊ ህይወታቸው ቢዚ ያደርጋቸውና ይሄኛው ፌል ያደርጋል ማለት ነውና በጣም ኮሚትመንት ላይ ትልቅ ነገር ተደርጎ ተይዞ መሰራት መቻል አለበት። ከዛ ውጪ ማስተዋቂያ ማስነገር ነው። ለምሳሌ ትልልቅ ሚዲያዎች ምን ላቸው ነው ሀገራችን ሚዲያዎችን ተቀርጾ ማስተዋቂያ ተቀርጾ ያን ደቂቃ ምናምን ማስተዋቂያ ተቀርጾ በፈቃድ እንዲያስተላልፉ መንገር ነው። ደብዳቤ የተበበረ ደብዳቤ አጽፎ መስጠት ነው፣ መክፈል አይደለም መስጠት። የመንግስት ሚዲያም ብንበለው የግል ሚዲያ ያንን ለማድረግ ወደ ኋላ አይሉም። ምክንያቱም በተደጋጋሚ የአባይ ግድብ ማስተዋቂያዎች በነጻ ሲተላለፉ ተመልክቻለሁ፣ እኔም በመሰራበት ተቋም በሌሎቹ ማለት ነው። ደብዳቤ ቀጥታ ተልኮ የዱር እንስሳትን እንጠብቅ ተብሎ ማስታወቂያ በነፃ እንዲለቀቅ ደብዳቤ ሰርኩላር ተላልፎ ሚዲያዎቹ ላይ ሲያስተላልፉ ተመልክቻለሁ። ስለዚህ ማስታወቂያ ተሰርቶ ሰርኩላር ተላልፎ ወገንን ለመርዳት እስከሆነ ድረስ ማስታወቂያው ማስነገርና ማስጮ እና አጀንዳ ክሬት ማድረግ ይህንን የዋግምራን ጉዳይ አጀንዳ እናድርገው፣ በሶሻል ሚዲያው አጀንዳ እናድርገው፣ በሚዲያዎች አጀንዳ እናድርገው። ምናልባት ምንመርጣቸው የተወሰኑ ሰዎችን አርቲስቶች የሚሆኑ ጋዜጠኞች የሚሆኑ ሌላ ታዋቂ ሰዎችን ጠርተናቸው አሁን በዓለም ስለሆነ በተለያየ አጋጣሚ ሁሉም ሚዲያዎች ይፈልጓቸዋል። ሁሉም ሚዲያዎች
ኢንተርቪው ለማድረግ የባል ዝግጅቱ ለማድረግ ስለሚፈልጓቸው እዛ ላይ እንዲናገሩ እዛ ላይ ሐሳባቸው እንዲሰጡ እንደው የባል እንግዳ ሆኖ ሲቀርቡ ግን እንደው በዚህ እንግድነት ይሄንን ሳልናገር አላልፍም ብለው እንዲያነሱት እንስጣቸው አጀንዳ እናደርጋቸው። ሁለተኛ ልክ ባይሆንም በቃ ጊዜው ስለሆነ እኛ ሀገር በጣም ብዙ ማለት በሚሊዮን የሚቆጠር ብዙ መቶ ሺዎች የሚቆጠር ፎሎወር ያላቸው ኦርቶዶክስ እምነትን የሚከተሉ አርቲስቶችም እናም ጋዜጠኞችም አሉ። እነሱን አንድ ቀን ሰብስቦ ይሄንን ሐሳብ መስጠት ሰው ማስተዋቂያ ካየ አጀንዳ ከሆነ ምንም ችግር የለውም ይሰጣል። እንዳልኩ 100 ሚሊዮን አይደለም ከዛ ውጪ ከዛ የበለጠ ብር ይሰጣል። በእንተ ሰለማርያም የሚለው ፕሮጀክት ላይ የሚከደው ላይ ይሄ በጣም ሰውን በደንብ እንትን የሚለው ይመስለኛል። የሆነ ርዕስ አድርጎት የሚነጋገርበት በጣም የሚገርም ነው ብሎ በሶሻል ሚዲያ የሚቀባበለው ይመስለኛል። ይሄ ነገር ዋይ ነው ጠቅላይ ሚኒስትሩ ጋር ይከድ? ለምን የክልል ፕሬዝዳንቶች ጋር ይከድ? ታሂዶ ፈቃደኛ ይሆናሉ ብያስባሉ። ባይሆኑ እንኳን ለስማቸው ይሰጣሉ። ተለልቅ ባላቶች ባንኮች ያንዳንዱ ባንኮች ኢንሹራንሶች ላይ ይከድ ማናጀሩ ላይ ይከድ ለእንደዚህ ነው መጣነው እንደዚህ ተብሎ በቃ ያንዳንዱ ጋር ሲከድ ምናምን የሆነ ወይ ስልክ ወይ ካሜራ ታይዞ እየተቀረጸ ይሄድ። ሰው በካሜራ ፊት ይፈራል። በካሜራ ፊት አልሰጥ ማለት ነው አይፈልግም። ያው ሰጠን መባል ስለሆነ የሚፈልገው ማለት ነውና 100 ሚሊዮን አይደለም ከዛ በላይ መሰብሰብ ይቻላል። ስለዚህ የሚከደው ግለሰቦች ጋር ብቻ እንዳታደርጉ ድርጅቶች ተለልቅ ድርጅቶች ብዙ ፋብሪካዎች ጋር ማለት ነው ለኳስ ጨዋታ ለምናምን እንደዚህ ድጋፍ የሚያደርጉ ዝም ብለው ለሱ በሶሻል ሚዲያ ለሚካሄድ በፕሮግራም የሚሰጡ ሰዎች ይስጡ። የገቢ ማሰባሰቢያውን ትኩረት ያደረግነው አቪ ኮሚቴውና ምእመናን ላይ ያለው ነገር ነው እና ባለሀብቶች ነው በመዋቅር ውስጥ ያሉትን ብዙ ማላካተት ናቸውም እና ሰንበት ትምህርት ቤቶችን በተለይ ደግሞ ደናደና ይሄ አዲስ አበባ ሀገረ ስብከት ውስጥ ያሉ ሰንበት ትምህርት ቤቶችን አድሬስ የሚያደርግ ማሰባሰቢያ ብንፈልግ ጥሩ ነው ብያስባለሁ። ምክንያቱም በየሳ አንደኛ ለሰንበት ተማሪዎችም አንድ ማሳየት ያለብን ነገር አለ። አንድ ኦርቶዶክስ ለአንድ መድረስ መቻል አለበት። እዛ ጋር የሚጠቃ ኦርቶዶክስ የነሱም የኛም ኦርቶዶክስ እንደሆነ እና የድርሻችንን ብናረግ ለሰንበት ትምህርት ቤትም ትኩረት ቢደረግ እርዳታ ማሰባሰቢያው ላይ። ሁለተኛ እዚህ ውስጥ አልተካተተም ብዬ ማስበው የቤተክርስቲያን መና የሚያቀርቡ ሰዎች ላይ እንትና እጣን፣ ዘቢብ የመሳሰሉት ነገሮችን በአይነት ብለን ብቻ ነው ያስገባ ነው እና ለምእመናን በተለይ በየአጥቢያው እነዚህ ነገሮችን የምናደርግበት መንገድ ቢፈጠር በተለይ ለአንድ በትንሹ አቀደን ለአንድ ለሁለት ዓመት የዋግምራ ሀገረ ስብከት ምንም ሳያስብ በቤተ ክርስቲያን በኩል እነዚህ ነገሮች እንዲቀርቡ እርዳታ ማሰባሰብ ብናደርግ ጥሩ ነው ብዬ አስባለሁ። ሌላው ብፁዕ አባታችን ያላደረጉት ምናልባት ከጊዜ ከማጠር የተነሳ ያላደረጉት ብዬ ማስበው ወደ ዓለም አልወጡም። ብፁዕ አባታችን በተለይ ደግሞ በውጭ አገር ላይ ጥሩ ተቀባይነት አላቸው። ወደ ካናዳ ሀገረ ስብከትም የተለያዩትም የሌሎቹን አገር የብፁዕ አባቶችን ተሞክሮ ወስደው ወደ አንዳንድ ቦታዎች ቢሄዱ ጥሩ ነው። እኛ እርዳታ በመናሰበስበት ሰዓት የእሳቸው ንግግር በሚታይ ሰዓት የነበረውን ነገር እናውቀዋለን። ሰዎች የመርዳት እንትናቸው ከፍተኛ ነው እና በብፁዕ አባታችንም እንደዚህ ቢንቀሳቀሱ ጥሩ ነው ብዬ አስባለሁ። በተለይ ደግሞ ወደ ካናዳ አሜሪካም አንዳንድ ነገሮችን እኛም እናግዛለን እናመቻቻለን እና ይህም ነገር ቢታሰብበት ለመጨመር ነው። አመሰግናለሁ። አንድ ቦታ ይጪ በአንድ ቀን 50 ሚሊዮን ብር ሰብስበናልና ህዝቡ እንደርሶ አይነት ሰው ሲያገኝ ውጪ ያለው ማህበረሰብ በቀላሉ በአንድ ቀን ኢቨንት ያልነውን ሁለት ከተማዎች ማግኘት እንችላለን። ጊዜው ካለ አቅሙ ካለ ማለት ነው። ሌላው እኔ ምናልባት ቅድም ያያገጹታል በትልቁ የመሰባሰብ ችግር ከገጠመ ላልተወሰነ ጊዜ በቤተክርስቲያናት ውስጥ በየ ሰንዴ ይሁን በሰንበት ይሁን በምን አሁን ለምሳሌ ኡራኤል ሁድለታ ሲሰበሰብ ነበር። ወዴት እንደሆነ አላውቅም፣ ግን የጠዋት ቁርሳችሁን ወይም የተወሰነ ገንዘብ ለእርዳታ የሚላክ አምጡና ስጡ እየተባለ ሲሰበሰብ ነበር። ሶ ለዋግምራ ከሆነ አላውቅም፣ ካልሆነ ግን በሁሉም ቤተክርስቲያናት እንደዚህ አይነት ነገር ተደርጎ ሰው
በዚህ ቀን ለዚህ ቀን ለዋግምራ ብሎ እሁድ ቀን ከሆነ በእሁድ ቀን ወይ ላልተወሰነ ሶስት ቀናት ከሆነ እንደዚህ ተብሎ ቀድሞ ቢጀመር መሰባሰቡ አንድ ነገር ይሆናል ብዬ ነው የማስበው። እኔ እዛ በሄድኩ ጊዜ ያየሁት አንድ ሰው ብዙ ነገር መስራት እንደሚችል ነው። እና አሁን ወደድንም ጠላንም አባታችን በአብዛኛው የኢትዮጵያን ሕዝብ ዘንድ ትልቅ ቦታ አላቸው። የኢትዮጵያ ሕዝብ ደግሞ የመተማመን ችግር አለበት። ሰው አሁን የሚታመን ታማኝ አገልጋይ ተገኝቷል። ስለዚህ ሕዝቡን ወደ አንድ አቅጣጫ ማምጣት በጣም ቀላል ይመስለኛል፣ በደንብ ከሰራንበት። ግን አንድ ኢቨንት ሳይሆን ቅድም እናንተም ጥሩ ጥሩ ብላችኋል፣ ሌላውንም እምነት ደግሞ ያካተተ ነገር ቢሆን ጥሩ ነው። አዎ ቤተ ክህነት ነች የምታሰባስበው፣ ግን የምታሰባስበው ለሰው ልጅ ነው። ስለዚህ ሌሎች የእምነት ተቋማትም በዚህ ጉዳይ ላይ እንዲሳተፉ የሆነ ነገር ቢዘጋጅ ሁላችንም እንጠይቃለን። ሚዲያው ተብሏል። ሚዲያውም ሶሻል ሚዲያውም በደንብ ተደርጎ ዶኪመንተሪዎች እኛም እናግዛለን። እንደ አስፈላጊነቱ ተሰርቶ ላልተወሰነ ጊዜ በየፌስቡክም በፔጃችንም በሚዲያም የማይቋረጥ እንቅስቃሴ ቢደረግ መልካም ይመስለኛል። አሁን ኦልሬዲ ተጀምሯል። ስለተጀመረ አሁን ይሄ ነገር የእውነት መሬት ላይ የሚወርድ ከሆነ ቶሎ መውጣት አለበት ወደ አደባባይ። ምክንያቱም ብዙ ሰዎች በየአቅጣጫው ለዋግምራ ብለው እያሰባሰቡ ነው፣ በቡድን እያሰባሰቡ ነው፣ በተቋማት እያሰባሰቡ ነው። ጎፈንድሚም ተከፍቷል። ስለዚህ ወደ አንድ አቅጣጫ መምጣት ስላለበት አንድ ቋት ላይ እንዲያርፍ በጊዜ ሁሉንም ነገር ሰርቶ በጊዜ ወደ አደባባይ ብንወጣ መልካም ይመስለኛል። ሰውን የማምጣት ችግር የለም። ህዝቡን በሚገባ እዛ መሬት ላይ ያለውን ችግር ሁላችንም ተባብረን ብናሳውቀው ጥሩ ነው። እንግዲህ ብዙ ሀሳቦች ተነስተዋል። ሀሳቦቹ በቂ የሆነ ሀሳብ ነው፣ የሀሳብ ልውውጥ ነው የተደረገው። እዚህ ያለውን ሰዎች በሚመጡ መልኩ ተነጋግረን ማለት ይቻላል። ዞሮ ዞሮ ትልቁ ነገር የመጀመሪያው እንደሚታወቀው ችግሩን የችግሩን ስፋትና ጥበት መጠን መጀመሪያ ማወቅና ማሳወቅ የሚለው እንደ አንድ ቁም ነገር ርዕስ ነው ማለት ነው። አንዳንድ ወንድሞቼ እህቶቼም ዋግምራ እንደሌሎቹ ተጎጂዎች አካባቢዎች የታወቀ የተከሰተ ወይም ለዓለም የተነገረ አይደለም የሚለው ነገር ይሄ እውነታ ነው። ምክንያቱም ትንሽ በዚች ወር ሁለት ወር ላይ ነው እንዳው ወደ ሰው ጆሮ መድረስ የቻለው እንጂ ከዚያ በፊት የተዘጋ በር ነበረ። ያም ደግሞ ራሱ የፈጠረው ተጽዕኖ አለው። አንደኛ አካባቢው ትንሽ ወጣ ያለ ነው። ሁለተኛ ደረጃ እስካሁን ድረስ በስጋት ቀጠና ያለ ነው። ነጻ ወጣ ከሚባለው ከዋናው ከሰቆጣ ከተማ 25 ኪሎ ሜትር በኋላ ያው ሌላ ሰራዊት ነው ያለው እና ከዚያ አኳያ ሰው ተደራሽ አልሆነም። በሚገርም ሁኔታ ድጋፍ እንኳን ይዘው የሚመጡ ወገኖቻችን ወልዲያ ላሊበላ አስቀምጠው እስከ ድረስ መርታች ውሰዱ የሚሉ ብዙዎች ወገኖች ነበሩ። ወልዲያ መጥተን ላሊበላ መጥተን ወስደናል። ምክንያቱም ገንዘብ ስለሆነ ምንም ማድረግ አይቻልምና እና ጫናው እስከ ድረስ ነበር ማለት ነው። ትንሽ ይሄ እየቀነሰ መጥቷል። በተለይ አሁንም ላመሰግን የምፈልገው ወንድማችን ልጃችን እሸቱ እና እህታችን መታሰቢያ የመጀመሪያውን ፈርቀዳጅ ለማለት እችላለሁ። ቦታውን ለማየት፣ ቦታውን ለማስተዋወቅ፣ አካባቢውን ለመርዳት ታሪክም ይዘክራቸዋል። እኔም እስከ አለው በህይወተ ዘመን የማረሳው ነው። ለትውልድም ብዙዎች ነገሮች ለታሪክ የሚቀሩ አሉ። ስለዚህ ዛሬም እናንተ የተገኛችሁ ለታሪኩ ተሳታፊዎች ናችሁ እና ዋግምራ ዞን ልዩ የሚያደርገው ቅድምም እንደተገለጸው በሌላዎቹ አህጉረ ስብከት ብዙ አብያተ ክርስቲያናት ተቃጥለዋል፣ ፈርሰዋል። ያ በጣም ያሳዝነናል። በዚህ ዞን ያለው ግን አብያተ ክርስቲያናቱ እግዚአብሔር ይመስገን ብዙ አይደሉም። ነገር ግን ህንፃ እግዚአብሔር ሰው ነው እየተጎዳ እየፈረሰ ያለው ማለት ነው እና ያው መፍትሄ ለመፈላለግ የችግሩን ማወቅ ስለሚቀድም ነው። አሁን ግን ችግሩ እየታወቀ መጥቷል። አሁን ወደ መፍትሄው ነው እየመጣን ያለን ይመስለኛል እና ያው መፍትሄው ቅድም በተሰጠው አቅጣጫ ነው። እንግዲህ ከዚያ ላይ የሚጨመር ይኖራል፣ የሚቀንስ ይኖራል።
ከፕሮጀክቱ ተነስተን የምናረጋው ነው የሚሆነው። ስለዚህ ማን ይሄን ይስራ ገሌ ማን ይስራ በሚለው ዙሪያ ላይ ያው ዛሬ ጀመርን እንጂ አልጨረስንም። ከዚህ በኋላ ከጉባኤው በፊት የግድ በተመሳሳይ ሁለት ቀን ሶስት ቀን ምን ገናኝንበት መድረክ ሊኖር ይገባል ብዬ አስባለሁ። እንግዲህ የዛሬ 10 ቀን ሊሆን ይችላል፣ የዛሬ 11 እንደዚያ ቀን ሊሆን ስለሚችል ያን ጊዜ ተገናኝተን ጉዳዩን የግድ በብስለት ማየት ይጠበቅብናል። ቅድም እንደተባለው በተለይ ሚዲያዎቹ ለዚህ ትኩረት ሰጥተው እንዲሰሩ መደረግ አለበት። ለዚህ ስራ ትኩረት ሊሰጡ ይገባል የሚል እምነት አለኝ። ስለዚህ ሚዲያው ስራውን ይስራ፣ እኛም በተከታታይ የምንሰጠውን አቅጣጫና ያለን መረጃ ለሚዲያው ያቀበልን ስራውን መስራት ይጠበቅብናል። በቤተ ክርስቲያኖች ላይ በአንድም በሌላም ተጽዕኖ እንዳለ ታውቁታላችሁ፣ እናውቀዋለን። እንግዲህ ያንን ተጽዕኖ በዚያ ቸርነት ማለፍ ነው የሚጠበቅብን። እንግዲህ ደብዳቤ ተጽፏል። ደብዳቤ ለጠቅላይ ቤተ ክህነቱ ጽፍ ያለው ጠቅላይ ቤተ ክህነቱ ነው የሚመለከቱ የሚጽፈው ና ትላንት አርብ እንደ ተጻፈ ደብዳቤ የማውቀው። ስለዚህ ያንን ክትትል የማድረግ ሁኔታ ከኔ ነው የሚጠበቀው ማለት ነው። የቦታን ማስፈቅድ ሁኔታ እኔን ብቻ ነው ነው ኮሚቴው ጋራ የሚመለከተው። በዚያ ዙሪያ ላይ ተፈጻሚነቱ ይኖራል ማለት ነው። ለዚህ ያለ ተጠየቀው ጥያቄ ቅድም እንደተባለው ሰው መጨመር አለበት። እዚህ ካለነው ጋር አብሮ ተቀምጦ የጉዳዩ ተሳታፊ ባለቤትነት የሚሰማው ኃላፊነት የሚሰማው ሰው መጨመር ሀሳብ የሚያመጣ የሚለው ነገር ቅድም እንዳልኩት ነው። ከዛሬ 10 ቀን በኋላ እንደዚህ በዚሁ መልክ ዛሬ የቀሩትንም ጠርተናቸው እናንተም ያላችሁ እንዳለሁ ናችሁ እና እዚህ ያለውን ሰው አንዳንድ ሰው ጠርቶ ቢያመጣ ብዙ ነው የሚሆነ ያን ጊዜ የምናየው የሆነ ያም በጣም ጥሩ ሀሳብ ነው ብዬ ነው ወስደው ማለት ነው። በእርግጥ እኛ መንግስት ጋር ተወዳድረን የምንወዳደር በጀት አይኖረንም። ያው እንደ ሰብአዊ ያው ህብረተሰቡን ለማገዝ ነው እንጂ መንግስት የራሱ ኃላፊነት አለው የግድ ህዝቡን የማኖር በረሃብ እንዳይጎዳ በምኖ እንዳይጎዳ ኃላፊነት አለው፣ ግዴታ አለበት። ይህ ኮሚቴው ግን ግዴታ አለበት፣ ነገር ግን የመንፈስ ግዴታ አለበት እና ይህንንም በዚህ ልክ ማጣጠም የምንችልበት ይሆናል ለማትፈልጌ ነው። ሌላው በእኔም አስተያየት የተሰጣለ ወደ ውጭ ዓለም መውጣ ብሎ ቢመጡ የተወሰነ ትንሽ ድጋፍ ሊያገኙ ይችላሉ የሚለውም ጥሩ ሀሳብ ነው። እግዚአብሔር ቢፈቅድ እኔም በውስጤ ሀሳብ ስላለ ያንን ሊተገበር ይችላል። ከእግዚአብሔር ጋር እንደዚያ ሊሆን ይችላል። ከእውነት ካለቀሱ እንባ አይግድም ይባላልና ካሰብን በእርግጠኝነት በእግዚአብሔርም ቸርነት አጋዥነት ስራውን ካሰብነው በላይ ልንሰራ እንችላለን። ግን ዛሬ አንዱ ሲመጣ ነገ ሲቀር፣ ነገ ዛሬ የመጣው ነገ ሲቀር፣ ከነገ በኋላ ያለው ደግሞ ዛሬ ሲቀር ከሆነ ግን ትንሽ ነገሮቹ በጅማሬ እንዳይቀሩ ሁላችንንም ኃላፊነቱ ቢኖረን በጣም ደስ ይለኛል። እንግዲህ ያ ስለሆነ ነው እና ሁላችንም በአግባቡ እኔ ሰራለሁ ብለን ከተነሳሳን መስራት እንችላለን። ነገር ግን ያው በግፊት ከሆነ ግን ትንሽ እንዳንቸጋገር አሁንም ለእናንተ ለወንድሞች ለእህቶች የምሰጣችሁ ኃላፊነት አደራነት ይሄ ነው። በእውነት ይህ ጊዜ መስዋዕት የምንከፍልበት ጊዜ ነው። ይህ ጊዜ ታሪክም የምናስቀምጥበት ጊዜ ነው። በአንዱ ስንመለከት ጥሩ አጋጣሚ የሚሆንበት ሰዓት ነው። መከራው እንዳለ ሆኖ ችግሩ እንዳለ ሆኖ ነገር ግን ይህ ችግር ይህ መከራ ሌላ ጥሩ ነገርም እንዳመጣና እያመጣም እንዳለ ደግሞ የምንረዳበትም ስለሆነ ምክንያቱም መረዳዳቱ ትልቅ አንድነቱ ትልቅ ነገር ነው። ስለዚህ በዚሁ በአንድነታችን ከቀጠልን የበለጠ ስራ ይህንን መከራ የሚያስረሳ ይህንን ችግር የሚያስወግድ ስራ እንሰራለን የሚል እምነት አለ ከእግዚአብሔር ጋራ።
እንግዲህ እነን እንድንሰራ እግዚአብሔር እስከመጨረሻው ድረስ ከሁላችን ጋር ይሁን። ወንድሞቼ እህቶቼ እስከዚያ ድረስ ጊዜያችን መስዋዕት አድርጋችሁ ስለቆያችሁ አሁንም እግዚአብሔር አምላክ ሕይወታችሁን ይባርክልን፣ እድሜያችሁን ያርዝምልን፣ እግዚአብሔር ይስጥልን።